ሶዳሬት አስታራቂ የሬዲዮ ፕሮግራም በኢትዮ ኤፍኤም 107.8 አስታራቂ አንድ ክፍል አንዶን በርሌ ተቀምጠን ተመረናል። እሱን ሌላ ሴት ወዳው ድብዳቤ ስትጽፍለት እኔ ሚስጥረኛው ነበርኩ ትላለች ባለ ታሪካችን። እሱ ደግሞ አይደለም ልታማክረኝ በዙሪያ ያሉ ሴቶችን አባራ ብቻዬን አስቀርታኝ ነበር ይላል። የአቤልና የእሙ በዚህ መልኩ የጀመረው ጓደኝነት ምን ደረጃ ላይ ደረሰ? ዛሬ እዚህ ስቱዲዮ እንግዳ አድርጌ ጋብዤላችኋለሁኝ። ምን ተስኖት ይልማነኝ። ይህ ልዩ የበዓል ፕሮግራም ነው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እንግዶች እንኳን በደህና መጣችሁ። እንኳን ደህና ቆየን። አጠገብ ያሉትን ሴቶች በሙሉ አባራ ካርታና ለውጫችንን እናንተን እንግዳ አርጌ ባል እንግዳ አርጌ ስጋብዝ በጣም ደስ ይላልኝ ነው። እውነት ለመናገር ትዳራችሁ ብዙ ባለ ትዳሮችን ሊያክም የሚችል የህይወት ቆይታ ነው ያላችሁ። እናንተን እንግዳ አርገን ከመጋበዛችን በፊት ስለናንተ ትዳር የሚያውቁ ሰዎች እንደዚሁ በስልክ ለማግኘት ጥረት አድርጌ ነበርና በተለይ በዚህ ስቱዲዮ በጣም ብዙ ሰዎች አልቀሰዋል። በጣም ብዙ ሰዎች ትዳራቸው ፈርሶባቸው ተጨንቀዋል። እኛንም ሊያማክሩን በጣም ብዙ ሰዎች መጥተዋል። ስለዚህ አንዳንድ ጊዜ የተጠገነ ትዳር የተሳካለትንም ትዳር ማቅረብ ስላለብን ነው እዚህ ስቱዲዮ የተገናኘነው። ስለዚህ እንኳን አደረሳችሁ ከማለት ብጀምር ደስ ይለኛል። እንኳን አብረን እንኳን አብረን ለምንድን ነው ያባረርሻቸው ሴቶች? የኔ ብቻ እንደም ስለምታይ ሆኛለሁ። አዎ ሆኛለሁ። ዲል ዩኒቨርሲቲ ኬሚስትሪ እንዳጠና አቃለሁ። ከዛ በተጨማሪ አራት አመትም እንደዚሁ አስተምራሃል። ከኢትዮጵያ ውጪ ኢትዮጵያ ውስጥም አስተምራሃል። ግን ከዛ በቀጥታ ወደ ዶሮ ስራ ነው። ብዙ ሰዎች እንደውም አቤል ከመል ይልቅ አቤል ዶሮ በሚለው ነው የሚያቁህና ወደዛ ስራ ነው የመጣው። እስኪ ሁሉንም እናወራለን። የስራ ተሞክሯችሁን፣ ህይወታችሁን፣ ትዳራችሁን እንፈትሻለን። 17 አመት ነው ከ1995 አመት ተምራችሁ ጀምሮ እስካሁን 17 አመት በትዳር ቆይታችኋል። 8 ልጆችንም አፍርታችኋል። እግዚአብሔር ይመስገን። ይሄም ሌላው አነጋጋሪ ነገር ነውና ከቴክኒሻናችን ጋር ቀደም እየተናበብን ነበር። አሁን እሙ 8 ልጅ ወለደች ተመስላለች ይያልኩኝና 8 ልጆችንም አፍርታችኋል። ብዙ የምትመሩባቸው ትዳሮቻችሁን የምትመሩበት የህይወት ፍልስፍናችሁም የሚገርም ነው። ለብዙ ትዳሮች ፈውስ ሊሆን የሚችል ነውና እስኪ ካነሳውት ነገር እንጀምር። አንድ ወንበር ላይ አንድ ክፍል አብራችሁ ተምራችኋል። እስከ አስተውሰን የዛሬ 17 አመት የዛሬ 17 አመት ሰርጋችን ነው። ከዛ በፊት አንድ 2 አመት አብረን ቆይተናል። እሺ። በህትና በወንድምነትና በጓደኝነት ማለት ነው። ይሄ ማለት ስትማሩ ነው? ሃይ ስኩል ስትማሩ? ሃይ ስኩል ላይ ሆነን እና አንድ ወንበር ላይ ነበር የምንቀመጠው። በጣም ሙፈታ ያለች ነች። እሺ። ፈታ ያለች ማለት ተጫዋች ነች። እኔ ደግሞ በሰዓቱ በጣም በቃ ቸካይ ከሚባሉ ተማሪዎች አንዱ ነበርኩና ላይክ ከትምህርት ውጪ ያለውን አትሞስፌር ሶሻል ነገሩን ጎበዝ ስለሆነች በዛ ሙድ ውስጥ አብረን ነበርና አልገባኝም። በደንብ አፍታተልኝ። ሶሻል ስል አሁን በጣም ቸካይ ተማሪ ስትሆን ትምህርትና ትምህርት መፍለጥ ነው። በረፍት ሰዓት ሳይቀር እኔ ማትሪክ የመጨረሻው ማትሪክ ነበር 94 አይደል ወሰነው። ለማትሪክ የሚሆኑ ዝግጅቶች ነበር የምናረግ ክላስ ውስጥ ሳይቀር አስታውሳለሁ። ማትስ ላይ አፕሮች ምናምን ይባሉ እና በቃ የማትሪክ እንትን ቀድመን እንጨርሳለን። ጎበዞች ነበርን በጊዜው። እኔ ከሴክሽንም ነበር አንደኛ የወጣሁት 11 ክፍል እንዲ ነበር እና እንትናችን ግን ቢሳይድስ ዳት የሶሻል ነገሩን ጓደኛ ኖሮ እንትን ማለት ያንን አክቲቭ ሆና ከእሷ ጋር ያን ነገር ህይወቴ ውስጥ አመጣ ነበረ። እሺ። እና በዛ መሀል ደግሞ በመቀራረባችን መሀል አጋጣሚ ሆኖ የሷን ጓደኛ እኔ ከጃጅል ነበረ። እሺ እሺ እሙ እሺ ያልንስማ ትርሷን ነከሰች። አይ እሺ። እና እዛ ላይ ብን በቃ ፍሪሊ ነበር የምናወራው። በሷም ህይወት ውስጥ ያሉ እንደዚህ አይነት ኢሹዎች ነበሩ። ሽምግልና እስከ መላክ ድረስ የደረሰ በጣም አፍቃሪ ነበራት።
እና እዛ ላይ ሁሉ ነው ኢንቮልቭ አረግ ነበር ምንድነው ያንተ ሚና አሁን አንዱን በርሌ ነው የምትቀመጡት አንድ ክፍል እየተማራችሁ ነው አንተን እንደውም ሌላ ሴት ወዳ ተጠይቀ ነበር ደብዳቤ ምናምን ታስቀምጥ ነበር ሌላ ሴት አንተን ወዳ ነበር በሰዓቱ አንተ ደግሞ የእሙን ጓደኛ ከጃጀ ነበር ብለኛ እሷ ጋር ደግሞ ሽማግሌ ለመላክ የሚፈልግ ሰው አለ እንዴት ሰብረገባ እንግዲህ እግዚአብሔር ፍቃዱንና እኔም አቅሙን አገኘው ይመስለኛል ያው እንደዛ እንደዛ አይነት መረጃዎች ሲመጡ ከስ በቀስ ይመስለኛል አብረን በመሆናችን የሷ ከጎኔ መሆን የሚፈጥርልኝን ስሜት ኖቲስ በማድረግ በርግጥ ልጅነትም አለ 11 ያክፍል ነው ትምርት አለ ቤተሰብ ውስጥ ቤተሰብ ነት እንድሽ ልጅና ለራስህ ደግሞ እንደራስህ እንደትልቅ ሰው ሜን ሴንስ ታረጋለህና በጊዜ ሂደት የመጣ ነገር ነው ከሷ ጋር ያለው ለምን ይሄን መወያየታችን ይሄን ጻነታችን ይበልጥ ያፈላለገን የመጣ ይበልጥ የፈለኳትም ከዛም በኋላ ነው ተማክሩ ነበር በርግጥ ሚስተርኛ ነበረች ሚስተር ለኔ ብቻ ሳይሆን ደሞ እንደው ከራሷ እንዳገኘሁት እነዚህ ፈለጉ ምትላቸው ሴቶች ሳይቀር አማካሪ ነበረች እነሱን መጻፍ ሊሰጡኝ ሲፈልጉ ወይ ምናምን ጊፍት እሷን ታስቀራለች ነው ማለት ሲሰጡ መጣ ያማክሯታልና ላይክ ኒውትራል ነበር በመሐላችን የነበረው መጀመሪያ ላይ እንዳልኩት እና ወንድምነት ስለነበረና እንግዲህ ተጫምረሷል እንወዳንቺ ለመጣ ነው እንግዲህ ሌላ ሴት ወደዋለች እሱ አንቺም አንቺ ጋር የማማከር ምናምን ነበር ደም ከስቱዲዮጭ ባለፈው ተገናኝተን ስናወራ ሁኔታውን ትነግሪኝ ነበር ዛሬ ባለቤትሽ ሆኗል ስምንት ልጅ ሰጥተሽዋል ለሱ የተከበሩ ቆንጆ ቆንጆ ልጆችን ስምንት ልጆችን ሰጥተሽዋል ግን ያኔ በወንድምና በህት በነበራችሁ ግንኙነት የሌላ ሰው እሱን ሌላ ሴት ስትወደው ወይንም እሱ ሌላ ሴት ያንቺን ጓደኛ ለፍቅር ሲፈልግ እንደ ውስጥሽ የተፈጠረ ነገር የለም በወቅቱ ብዙም የለም ግን ያው በሂደት አብሮ ያመጣነው ነገር እሱ እንዳለው ማለት ነው እና ግን ውስጤ ይፈልገው ነበር እንዴት ሆነ ታዲያ እንዴት ሆነ ማለት እንዴት ወደዚህ ግንኙነት አደገው ለሁለታችሁ እንዴት ወደ ፍቅር እንዴት መጣ አብሮ በመቆየት ይመስለኛል ባጭሩ ማን ጠየቀልልሽ ነው እሱ ይከብዳል ብዬ ነው አሁን ከወንድምና ከእህት ጓደኝነት በአንዴ ወደ ፍቅር መምጣት ይከብዳል አይደል እንዴት ተሳካላችሁ እናንተ እንጃ ያው አብረን ስንሆን በሂደት ያው እኔ ውስጡን አውቃለሁ እሱም ውስጤን ያውቃል ይመስለኛል ከዛ እንዴት እንደጀመርን ራሱ ያለቀው አንቺ ጋር የተላከው ሽማግሌ ለመላክ የሚፈልግ ሰው እንዳለ ነበረ እንዴት ሆነሱ ታዲያ በቃ አንተ የሆነ ነገር ሲሳካልህ እኔም ያኔ ሽማግሌን ቢላክ እኔ ወደ ጋብቻ ልሄድም በርግጥም ትንሽ እድሜም ትንሽ ነው ግን ያው ቀለበት አስሮ ለመቆየት ነገር ነው የነበረው ከሱ ጋር የነበረው ስለዚህ ምን አልሽ ለቤተሰቦችሽ ያው እንደማልፈልግ ያው ቤተሰቦቼ በጣም ግልጽ ነን እናወራለን በቃ እንደማልፈልግ ነገርኳቸው አንተ ላከሽ ማግሌ አዎ ልክ ያለው ግን ያው የከተማ ልጅ ቀድሞ ይቀብጥ የለ ይላሉ ነው አይ እሺ ቀብጠናል በልሽ ባጭሩ እሺ እና ከሰው ሽማግሌ በፊት የቀብድ ሽማግሌ ልኬ ነበርና እሱ ቀደመ ማሳፈረው ማለት ነውና ቤተሰብ ጋር ሲቀርብ እንደውም አስተውሳለሁ እናትየው ሽማግሌዎች ካህናት አባቶችም ነበሩና እንትን ሲባል እንዴ ትንሽዋ እንዴ ተሳስተታችሁ እንደሆነ ትልቋ ነው እንትግስ ተባለች ታላቁ እሷን ማለታችሁ ነው አይሆንም ይያሉ ማለት ነውና ከዛ ጎዳዩ ሲነገራቸው ሶፋ ላይ ነው ዘይነ ማርፈት ላይ እንዘፍ ያሉትና ቀድመን ሽማግሌ መላካችን ተቀመን ሽማግሌ ልካሉ ይባልከው ልክ ነበር በዛ ተስማማችሁና ያብራችሁ ምኖር ጀመራችሁ ብዙ የሚገርሙ ነገሮችን ከናንተ ትዳር እንግዲህ በተለይ እንደናንተ አፍላ ወጣቶ ነው ወደ ትዳር የሚገቡ ሰዎች ዛሬ ብዙ ትምህርት ይማራሉ ብዬ ተስፋ አደርጋለሁ አንዳንድ ነገሮችን እንደው ለማንሳት ያክል ያኔ
የነበረ በነበረው ግንኙነታችሁ ትንሽ ሊያጋጩ የሚችሉ ነገሮችም ነበሩ። ዛሬ እንዴት ወጣውት እንዴት አልፈውት እዚህ ደረጃ ላይ ደረሱ የሚሉ አድማጮች ይሰሙናል በዚህ ሰዓትና 17 አመት በጠንካሪ በተዳራብራችሁ ለመቆየታችሁ 8 ልጆችን አፍርታችኋል። ዛሬ በሚገርም የህይወት መንገድ ውስጥ ናችሁ ያላችሁት። ብዙ እንደሚቀረውም ሰው እየሰራችሁ ነው የምትገኙት። ስለዚህ ያኔ የነበረውን ነገር እማታ ነበር ለኛል። ወጣቱ ነው በተለይ ትዳር ውስጥ የሚያልፉ ሰዎች ምን መማር አለባቸው ካንተ ትዳር? ትዳር እንደ ተቋም መታየት አለበት። ይዛተሽ ነው ችግር ለምን ያለው? እሺ ብድር ለመመለስ ይመስላል ወይስ ካሬጅ ጠብቃ? እንደ ተቋም سنናስበው በርግጥ ድክመት ሁላችንም ሰው ነን ድክመት ይኖርብናል ሁሉም ሳይድ ላይና ያን መተላለፍ ከተቻለ በተለይ እኔ በአሁን ባልከው በ ይሄ መማታት ማለት በቃ እንስሳዊ ባህሪነት ነውና እዛ ውስጥ ድረስ ከደርስ ያሉ እንትኖች ትዳር ላይ በጣም ትልቅ ተጽዕኖ አላቸው። ያን ሁሉ እንግዲህ መቻል ለችላ ነው። አሁን እኔ እንደዛ አይነት ነገሮች ካደረግን በትንሹ ከ 8 9 አመት በላይ ይሆነናል እና ሚያን የማይ በተለይ ጎረምሳ በሆንክ በሰዓት ላይ የሚመጡ እንትኖች አሉ። ኢሞሽናል ነገር ውስጥ የሚከቱ ነገሮች ሲመጡ እነዛን ተነጋግሮ ተግባብቶ እንትን ከማለት ይልቅ ብልጭ ብሎብህ የምትወስዳቸው እርምጃዎች ይኖራሉና really ይጸጽታል። በተለይ ሰዓቱ ካለፈ በኋላ እንኳን የምትወደውና ለምታፈቅረው የልጅህናት የምናምን የሆነ ሰው ላይ ጅን ማንሳት በኋላ ተጸጸቱ እና ግን እግዚአብሔር ይመስገን መሻሻል ይችላል። መሻሻል ይቻልኩትም ደግሞ እሷ ከፈጠረችው አቅም ነው ብያስባለሁ። ለምን እነዛ ነገሮች ሲፈጠሩ ወይ ታለቅሳለች ትቆጣለች ኃይለኛም ትሆናለች ምናምን ግን በቃ ትችላለች። እኛ ቤት ውስጥ አንዱ አሁን አላቅም ለሌሎች አራያ ከሆነ ሽማግሌ ገብቶ አቅም እንዴ ሽማግሌ በተአምር አንድ ለአንድም ጉዳይ ሽማግሌ ገብቶ አቅም ችግር የለም እንዳትል we had a lot of issues every day ከራስ ተጋጫለ እንኳን ከሰው ጋር የልጆች ኢሹ ይኖራል ቤት ውስጥ የኢንካም ኢሹ ይኖራል በትንንሽ ነገር እንዴ በዚህ ነው እንዴ ተጣላ ነው እስክትል ድረስ በኋላ ላይ ቆም ብለ ስታስበው እንትን ትላለ የቤት ሰራተኛ ኢሹ ይሆናል አላስፈላጊ የሆኑ ነገሮች ይሄ ተፈጠሩ ተብሎ እንትን ይባል ነገር ይሆናልና በጣም ብዙ ግጭቶች ነበሩ። ግን በጣም እየጠበቡ ነው የመጡት። አሁን ላይ ካንዳንዴ እኩል ምን እናገረው ነገር ይበልጣል በጣም በጣም ብዙ ጊዜ አብረን ከሆነን የሆነ ነገር ፊታችን ሲያጋጥም ሁለታችን ምን እንላቸው ቃሎች አንድ አይነት ቃላቶች ናቸው የሚወጡትና በጊዜ ሂደት የመጣ መናበብ ይመስለኛል። ልጅ ሆኖ ብዙ ሰዎች ልጅ ሆኖ ትዳር መመስረት በተለይ በልጅነት አሁን ብዙ ሰው ትዳርን ከሚሰማው የተለያየ ነገር እየፈራ ዳር ያያዘ ንገኝበት ጊዜ ላይ ነው። እኛም ቢሮ መጥተው የሚያማክሩን ሰዎች ይቀናሉ። በተለይ እንደናንተ በልጅነት ወደ ትዳር ውስጥ ገብተው ስኬታማ በሆኑ ሰዎች የመቅናት ነገር አለ እንደው እንደነሱ የመሆን ነገር አለና እናንተም አልጋ ባልጋ ሆኖላችሁ አልፋችኋል ብዬ አላስብም። በተለይ እንዲህ አይነት ነገሮች በሚፈጠሩበት ጊዜ ዱላ ይሄ ወጣትነት እንዲችለሽው አለሽ ጥንካሬሽ ምንድን ነበር? ማለት ያው ስትነጋገር በመሃል ላይ ለመግባባት እንጂ የጥላቻ የክፋት ምናምን የነቀት ምናምን ሳይሆን ያው ያለ መግባባት ነው። ያንን ደግሞ መረዳት ነው። ያቺን ጊዜ ማሳለፍ ወይ እሱ ይወጣል ወይ እሱ ካለበት ቦታ ላይ ዞር እላለሁ። ልጆችም ስላሉ ደግሞ ብዙም አይቆይብንም። እኛም እርስ በርሳችን አንተ አንቺ ተባብለን ወዲያው እንፈታዋለን ችግሩ። እስኪ በዚህ ወደ ሌላኛው ጥያቄ ልለፍ። ስለ ልጆች እናውራ። ብዙ ሰው እንግዲህ በልጆች አስተዳደግ ዙሪያ እንግዲህ 8 ልጅ ነው አሁን ያላችሁ የሚጀምር ሐሳብ አለ?
በዚህ አጋጣሚ እንግዲህ እግዚአብሔር ፈቃድ ነው። ከጓደኞቹ ኢንሻአላህ አብሯችሁን ከሚሰሩ ሰዎች የእናንተ የህይወት ይሄ የትዳር እንትናችሁ የሚለየውም በዚህ ነው። በአንዱ አሁን ልጅ ቢኖርኝ አንድ ሁለት ሶስት ቢበዛ ምናምን ይላሉ ብዙ ሰዎች። እናንተ ከትዳር በፊት ተነጋግራችሁ ነበር ወይስ በትዳር ውስጥ ነው ይሄ ነገር የመጣው? ልጆችን በተመለከተ እንዴት ተስማማችሁ? ሀሳባችን አንድ ነው የሚገርም ማለት ያው ልጅ እንዳይመጣ ብለን የምንከላከለው ነገር የለም። ስንገባም በቤተ ክርስቲያን በቁርባን የተጋባ ነው። ከዛም በተረፈ ሁሉ ኑሯችንን ሁሉ ነገራችንን ለእግዚአብሔር አደራ ሰጥተን ነው እና ያ ይመስለኛል ይመጣል። ልጅም ሲመጣ የሆነ ነገር ይዞ ይመጣል። ድሮ እናትና አባቶቻችን ልጅ እድለኛ ነው ምናምን በድሉ ይደግ እንደሚባለው ሁሉም ልጆቻችን የየራሳቸው የሆነ ነገር አላቸው። ምንም ያጣነው ነገር የለም። እግዚአብሔርንም ያማረርንበትም ምንም ነገር የለም። እንደውም በእነሱ ድል እኛ የተሻለ ኑሮ እየኖርን ነው። እንግዲህ አብዛኛው ሰው ማይስማማበትን ሀሳብ ነው ያነሳቸው እሷ አቤልዬ። ልጅ እንግዲህ ሳይኖርህ ምን ሳይኖርህ እንዴት ነው ልጅ የምትወልደው ተብሎ ሁሉ የሚወቀሱ ሰዎች አሉ። አንደኛው እሱ ነው። ሌላኛው በልጅ ምክንያት እንውለድ አንውለድ በሚል ክርክር እኔ ፈረሰ ትዳርን አቃለሁ። እናንተ ተስማምታችሁ አሁን ስምንተኛ ልጅ ላይ ደርሳችኋል። በ17 ዓመት የትዳር ቆይታችሁ ከዚህም በኋላ እንደሚኖራችሁ ተስፋ አደርጋለሁ። እንዴት ተስማማችሁ ነው? አሁን እሱ ያነሳችሁ ነገር አለ። ምን ያህል ያሳምናል? ልጅ የራሱን ነገር ይዞ ይመጣል የሚለው ነገር እናንተን ሊያሳምናችሁ ይችላል። አድማጮቻችንን ግን ምን ያህል ያሳምናል? በእርግጥ ሰው እንደ እምነቱ ነው ሊኖር የሚችለው። ላይክ ሰውን አሳምናለሁ ብለህ እንትን ማለት ከባድ ነው። አዝ ሎንግ አዝ የራሱ እንትን ኖሮት አቋም ኖሮት እስካልተቀበለህ ድረስ እንትን አይደለም። ግን እኛ ህይወታችንና በራሳችን የገጠመን ነገር ባለቤት ያለችው ነው። ስንጋባ የተፈጠሩት ነገሮች እነዛ ናቸው። ላይክ አሁን በእምነት ነው ሲጀመር የተገነባው። ቀብድ ያዘች እንዳልኩ አይደለ? ስለዚህ ያ ቀብድ ዛሬ ነው ብለህ ማመን ባይ ኢትሰልፍ ኢትስ ሳምቲንግ አይደል? በዛ በልጅነት ስቴጅ ተማሪ ነኝ ምንም የለኝም። በሰው ሰውኛ ከመጣ ሃቭ ናቲንግ በት አይ ዋዝ ዴር እና ግን ህልሞች ትልልቅ ከሆኑ ከምንም ነገር ምንም ልታነሳ እንደምችል ከእግዚአብሔር በታች አቅም እንዳለ መታመን ከሆነና መጣር ግን ግድ ነው። ላይክ አሁን እሷ ካለችው ሐሳብ ላይ ልጨምር የምችለው ነገር አሁን እንደዚህ ተበልህ እንጂ አልጋ ባልጋ ምናምን ለምሳሌ እኛ ብር አተን ሩቅ አይደለም ማወራ 2010 መጀመሪያ ነው እስቲ 2010 አከይ ስራ ላይ የድርጅት ባለቤት ምናምን ምናምን ሆነን ግን በኔ ስም የሆነ አይሱዙ አለ በሷ ስም የሆነ ታክሲ አለ ምናምን ገቢዎች ችግር መጣ። አይሱ እንትኑ ዶልፊኑ 110 ሺህ ብር ወጪ አስወጣን ጋራጅ ገብቶ አይሱዙ ከገቢ ይልቅ የሆነ የሆነ 00 ኮባማ ነው። እንደዚህ እንደዚህ አይነት ሾዎች መጡ። ያለን ድርጅት ለሁላችን ባለቤቶች ለ ስራ አስኪያጅ ተውንና ምንም አይነት ደሞዝ መከፈል የለም ምናምን ትተን እንደውም ትምህርት ጀመርኩኝ። 142 ሺህ ብር በሶስት ወር መከፍልበት አንድ ዩኒቨርሲቲ ላይ የአሜሪካን አገር ዩኒቨርሲቲ ማስተርስ ካውን አልያዝኩም። ለምን በዚህ አጋጣሚ አልማርም ብዬ ኤምቢኤን ጀምሬ ነበርና እዛ ሰዓት ላይ ቻሌንጅ ሲያጋጥመን ጎበዝ ናት ሚስቴ ያሉንን ሪሶርሶች እንጠቀም ብለን ቁጭ ብለን አሰብን። ብዙ ሙያዎች አሉ ግን በቀላሉ እስቲ ልንሰራው ምንችለው። እኔ ላይክ እህል በረንዳ አካባቢ ላይ ኮንታክቶች አሉኝ። እሷ ደግሞ እንደ እንትን ቅመማ ላይ ይሄ ቤት ውስጥ ያሉ እንትኖችን በቀላሉ ሰራ ምንችላቸው። ስናወጣ ስናወርድ አሁን ብዙ ያልተሰራ ነገር ለምን ጠላን እንትን አንለውም። ፓተንት ሆኖ እንትን እንደሚል አውቃለሁ ግን የእሷን ሙያ ተንተራስንና ጀመርን የጠላ ስራ። አሁን ያን እየሰራን ስቲል የቤታችን ኤክስፔንስ ከፍተኛ ስለነበረ ቤት ኪራይ አለ የልጆች ትምህርት ቤት አለ 5 ልጅ ትምህርት ቤት አለ ስኩል ኦፍ ቱሞሮ ምናምን እንዲህ የሚማሩ ልጆች ናቸው። ስለዚህ ኢፒያላ አረፍ ማኒ እንዲህ እና እነዛን ሂሳቦች መቋቋም አቃተን በጠላው ቢዝነስ። ዳት ዋዝ ዘ ኦንሊ ኢንካም ዳት ዊ ሃድ በሰዓቱ እና ከዛ ፋይናሊ ጠላውን ጨርሰነው ገብሶ ቀረ ቤት ውስጥ እና ጤፍ መግዛት አቃተን ገብሶ ተፈጅቶ የሚገርም እንጀራ ሆኖ እኛ በእንትን ላይ ነው የምንሰማው የገብስ እንጀራ። ልጆቻችንን ታዲያ ሜንታሊ ቤታችን ውይይት አለ እና ጠቆር አለባቸው ምናምን ቀድመን ብሬን ዎሽ አረግን ተመካክረን ስንመካከር
በጣም የሚገርም እንትን መጥቷል ኒውትሪሽናል ቫልዩ ነው ሳይንቲፊክ አረኩት እምስቴ የሆነ ነገር አለች እነተም ደሞ ቴስቱ እንዴት እንደሚጠም ምን ተግዛብየር ፕራክቲስ ማድረግ አለብን እንደዛ ሆኖ ያወቁት ኢቨንት አለፈ ከእግዚአብሔር በታችና ይሄን ለምንድነው ያነሳሁት ፕሮንስ ኤንድ ኮንሶች የሉም ህይወት ውስጥ ማለት አይደለም እኔ 100 ብር ብቻ ኪሴ ውስጥ ኖሮ በ100 ብር ሾላ ሰፈራችን ነው ወረድትልና ፌስታል ሙሉ ነገር አንጥታ ሳምንት እንቆያለን ምንም እንትን ሳያስፈልግ ይሄ ስኪል ነው ይሄን ቤት ከተጣርጋ ያቆመችበት ችሎታው ነው ገብቷል በ100 ብር አሁን አንተ እኔ አንድ ነገር አርግብትልኝ ምንም ላረግም አልችልበት ሰዓት ላይ ነው ሷይን ታረጋለች ምልህና ሁሉም ነገር ተሟልቶ ይመጣል ተቆጣጥቦ ባላንሱ ተሰርቶለት እንትን ይላልና እንዲሆኖ ያለፈን እንጂ ችግር እንዳይሆን የሚያደርጋ ቀማላት አቀማል ይሄ አቀማል ስትለይ ነበር እንደገና ደግሞ ጥራት ሁሌ ጥራት እናረጋለን እንግዲህ እንቀደም ስታነሳ ዶሮ እርባታ ምናም ስንል እኔ እዛም ጋር ያለኝ ኤክስፒሪንስ ኩስት አርጎ ሰው የመሆን እንጂ ይሄ ትልቅ ተሽከርካሪ ወንበር ምናም ቢሮአችን ምትገባ አዋራ ለብሶ ነው የምታገኘው ተሽከርካሪ ወንበር አለ ለሲምቦል ግን ሷሚያ የዛን አፍቆት የላትም ስንሮጥ ነው አኔ አንታውን እዚህ ጋር ስመጣ ከየት እንደመጣው በኋላ እና ሮጠን እንጀራ ማምጣት አለብን እድል የሚባለው ነገር ፎርቹንህን እንዲጨበጥ ማድረግ የምችለው አንተ ነህ በምታግዘው መጠን እድል አለ በያስባለሁ ስራ ላይ ያላችሁ ነገር በደንብ እናወራለን እንግዲህ ዛሬ ልዩ የባል ፕሮግራም ነው ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ አንድ ክፍል አንድ ወንበር ላይ ተቀምጠን ተምረናል እሱን ሌላ ሴት ወዳው ደብዳቤ ስትጽፍለት እኔ ሚስጥረኛው ነበርኩ ትላለች ባለ ታሪካችን እሱ ደግሞ አይደለም ልታማክረኝ በዙሪያ ያሉ ሴቶችን አባራ ብቻዬን አስቀረችኝ ይላል የአቤልና የእሙ በዚህ መልኩ የጀመረው ጓደኝነት ምን ደረጃ ላይ ደረሰ ዛሬ የተ ለከተ ነው ምንገኘው 17 አመት በስኬታማነት ትዳርን መስርተው 8 ልጆችን አፍርተዋል ይህ ልዩ የባል ፕሮግራማችን ነው ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ ምን ተሰኖት ይልማኝ በጣም በሚገርም ሁኔታ አቤልና እሙ የሚል መልካም ጋብቻ አንቨርሰሪያቸውን 17ኛ አመት እዚሁ አክብረናል ታንክ ዩ በጣም ደስ ብሎናል እዚህ ደረጃ ስለደረሳችሁ እነት ለኛ ኩራት ነው እንደኛ አይነት ፕሮግራም ለሚሰሩ ጋብቻ ላይ ለሚሰሩ ትዳር ላይ ፍቅር ላይ ቤተሰብ ላይ ለሚሰሩ ፕሮግራሞች እንደናንተ አይነት ውጤት አግኝተን ብዙ ጊዜ እዚ ሰው ያለቀሰ ህመም አለው በነገራችን ላይ አቤል ሰው ያለቀሰ መስማት ህመም አለው እኔ እዚ ሬዲዮ ሰርች ወደ ቤት ሲሄድ እንቅልፍ አልተኛም ተመሳሳይ በዚህ ስራ ላይ ያሉ ሰዎች እንደሚጋሩኝ ተስፋ አድርጋለሁና እንደናንተ በ17 አመት የትዳር ቆይታ 8 ልጅ አፍርተው ውጤታማ ለመሆን መንገድ ላይ ያሉ ባለትዳሮችን ደግሞ ስናገኝ ኩራት ነው የሚሰማን ደስ ነው የሚለን እናንተ የምትናገሯት እያንዳንዷ ነገር ብዙ ቤት ታንኳኳለች ብዙ ሰው ትዳር ትፈውሳለች በያስባሉ በስልክ ባስገባቸው በጣም ብዙ ሰዎች ስለናንተ ትዳር ምስክርነት የሚሰጡ ሰዎች እንደውያግንቻለሁ ግን ከሰዓት አንጻር ነው እንግዲህ ሁሉንም ለናስተናግድ ያልቻል ነውና ደስ ብሎኛል ነው ግን አንድ ነገር ተናግራችሁ ያው ኬኩንም የቆረሳችሁ እንድትበሉ ነው መጋብዛችሁ ትዳር ከመሰረቱ በኋላ ወንዶች የሚረሱት ነገር አለ ብለኛል አቤል እስኪ ንገርልኝ ምንድነው ወንዶች የምንረሳው የሚረሱት ያቺ ልጅ በገርልፍሬንድነት ጊዜ የነበራትን የቦይፍሬንድ ፍላጎት እንዳላትና ይዛ እንደምትቀጥል ይረሳል ብዙ ጊዜ አብራርተ ነገርኝ ምንድነው ማለት እነዛ girlfriend boyfriend ስል ያኔ ምንድነው እንደቀል እንትን የሚሉ ነገሮች አሉ girlfriend boyfriend ስትሆን ዊሊ እንቅፋት ይመታት ወይ ለነጣፍ ይባላልና ከወለዱ ምን ካሉ በኋላ ያየሻቴጅም የሚባለው ነገር ማለት ነውና ያንን በትክክል ብዙዎቻችን ላይ ትልልቅ የቤተሰብ እኛን ያፈሩ ቤተሰቦች ሳይቀር ላይ ምናየው ነገር ነውና ያ ቶታል እኛ ቤት የለም እግዚአብሔር ይመስገን ምንድነው የምታደርገው እንዳንዳንባት እንደባል አክቲቭሊ ልረዳት ሞክራለሁ በተለይ አሁን እንግዲህ 8 ልጅ ስትለው አንድ ልጅ ራሱ ምን ያህል ህይወት ላይ ጫና እንዳለው የምትረዳው ነው ሲወልዱ ካለ ከእናትነት ባሻገር ማሳደጉ ምን ማለቱና በጣም ብዙ ጊዜዋን መስዋዕት አርጋ ቶታሊ ተመካክረንበት ስራ አቆማ ነው ኢቭን ልጆች እዚህ ደረጃ መድረስ የቻሉት እና የሷናውንም እነዚህ ነገሮች ተረድቶ ላይክ
ስራ የሆነ ሰዓት ላይ ሳቆም አቆማለሁ የምር አቆማለሁ ስልኬን ማጥፋት ካለብኝ አጠፋለሁ እና ሁለታችን አሁን ቅድም ማስተዋቂያ ላይ ቫምዳስ የምትሉትን ቤት ምናምን ገና ከመጀመሪያው ቤቱ ሲመረቅ ጀምሮ ፊልም ተመልካቾች ቁጥራን ተመልካቾች ነን አድራሻ ስጠይቅ እንትስል ሌሎች ቤቶች አልክ እንደዛ ሙቪን እንትንላለን እንደ ሃይ ስኩል አችን አሁንም ክላስ እንይዛለን እንግዲህ ለሰው እንትን እንደለ ለምን ቤት ውስጥ ልጅ አለ ሰራተኛ አለ ዓለም መመቸት ብቻ አይደለም ኢንቫይሮመንቱ ራሱ ያለህበት ቦታ የሐላፊነት ቦታ ነው ሐላፊነት ስሜት እየተሰማ ነው ልጅ ዛጋ ቢጮህ ወይ የሆነ ነገር ቢል ትላለህ ኮሽ ሲል ራሱ የሆነ ነገር ግም ቢል ሲል ስሰማ ምንድን የተፈነዳው ወይ የተለኮሰው ይሄ የሪስፖንሲቢሊቲ ስጋት አለ ከዛ ነፃ ሆነ ነው ክላስ ይያዝ ምናም ስንል ላይክ እንደ ልጅነታችን ስቲል እንዋደዳለን አንድ ቦታ ላናግራቸው ቀጥሪያቸው እዚህ ቤት ነኝ ያለው ታልኳቸው ምን አለኛ ቤት እዚህ ቤትማ ከናቀዋለን እኮ አለኝ አሁን ይሄንን ነገር ከናዋጋው ልንገረው ያልኩትና አንዳንድ ሰዎች ቢሆኑ ምንድነው አሁን እኮ አድገናል ትልቅ ነን ይላሉ ግን ይሄ በወጣትነት ጊዜ የነበረውን ትዳር ይዞ መቀጠል አለመረሳሳትን የሚፈጥር ይመስለኛል አዲስ ነገር አለው እስኪሙ ስለባልሽና ስለልጆችሽ ትንሽ ነገር አውሪን ከሰዓታችን አንጻር ባሌ በጣም መልካም ሰው ነው ማለት በቃ ይረዳኛል ቤት ውስጥ ወለሻልና ሻይን ጠጣይልኝ ዛሬ እንደዚህ ፊልም አለ ፕሮግራም አለ ይሄ ሲኒማ ቤቱ ፕሮግራም አለ ይሄን አይተናል ይሄን አላየንም ምን አዲስ ነገር አለ ደውለን ሁሉ እንጠይቃለን እና በቃ በጣም ደስተኛ ነኝ በየአመቱ አይደለም በየስድስት ወሩ መውለድ ቢኖር ወልድ ነበር ስለ ልጆችሽ እናርሳለንም እላለሁ እና በጣም ደስተኛ ነኝ እግዚአብሔር ይመስገን ልጆቼም ደግሞ ጥሩ ልጆች ናቸው ማለት ስትነግራቸው የሚረዱ ስንን በቃ እንሰበሰባለን የሆነ ትልቁ ልጅ የሆነ ነገር ሲፈልግ እንዲናርግ ተመካክረን ነው የምናደርገው ቤት ውስጥ እና በቀደስ የሚሉ ታዛዥ ናቸው በቀደስ የሚሉ ናቸው ኦኬ አግሮ ኢንዱስትሪ እንግዲህ ወደ ውጪም ኤክስፖርት ለማድረግ መንኑን ለመጀመሪያ ጊዜ ጥረት እያደረገ ነው ብላችሁኛል ይሄንን ትልቅ ካምፓኒ በስራ አስኪያጅነትና በመከተል ስራ አስኪያጅነት ባልና ሚስት ናችሁ እየመራችሁ የምትገኙት አንድ ለወለደይ ቃልስጥ ስለ ድርጅታችሁ ነገሩኝ እስኪ ዶሮ በጣም ቁም ነገረኛ ሆናለች አንድ እንቁላል ከአራት እስከ አምስት ብር ነው እናንተ ያላችሁ እየተሸጠ ያለውና ይሄንንም ለመቀነስ እዚህ ውስጥ ማስተዋጽኦ ለማድረግ መንኑ ትልቁ ድርሻ ይወስዳል ብዬ ስለማስብ ነው አንድ ለደቂቃ እሺ እቺ ሀገር አሁን እኛም ኖርባት ደሃ ሀገር ነች ህብረተሰባችን ደሃ ነው እኛም አለን ብለን እናስብ ሰዎች ሪሌቲቭሊ ወጣ ብለ ስታይ በተለይ በእውነት የለንምና ብዙ መረዳት ያለበት ቤተሰብ ህዝብ ሀገር ያለን ሰው ነንና ስትመለከት እንደ ዳታዎች ደሞ ስታይ በጫጫ እድገት በህፃናት የጫጫ እድገት ግንባር ቀደም ነን ህዝብ ከህፃናት ከሚሞቱባት እንደገና ደግሞ የአይምሮ እድገታቸው ጭምር ጫጭቶ የአይምሮ እድገት በነገራችን ላይ መጫጨት ኢሪቨርሲብል ነው መመለስ እንኳን አትችሉ እና የማሰብና የማገናዘብ አቅምን ሁሉ ምናጣበት ነው በአመጋገብ ድክመት ምክንያት እነዚህን ደግሞ ችግሮች የሚፈቱት ነገሮች ሩቅ እና ከባድ አይደሉም እንቁላል ብቻውን በቂ ነው አንድ እንቁላል ኒውትሪሽናሊ ስንመለከተው ወደ 5 ግራም ፋት አላት የተለያዩ ሚነራልስ አሏት ስድስቱ የተማርናቸው ንጥረ ነገሮች ማዕድናት አሏትና አንድ ጻ ልጅ በቀን ውስጥ እንቁላልን በትክክል አንድ እንቁላል ማግኘት እንዲችል ማድረግ የሁላችንም ኃላፊነት ነው በተለይ ሴክተሩ ላይ ያለንና እኛ ዛሬ እየሰራን ያለንበት ዘርፍ ደግሞ እንዳልከው ትልቁን የዶሮ እርባታ ወጪ የሚሸፍን ነው ለዛ ነው the least cost በሆነ ዝቅተኛ ዋጋ ባለው መኖ ነው መስራት ያለብን በቃ ይፈልገ ይሁን high quality መኖ ያሲ ሆነ እንቁላል ሞገ ይቀንሳል ማለት ነው አዎ high quality መኖ ከሆነ ዶሮቹ ምን ይሰጣሉ ብዙ እንቁላል ይሰጣሉ high quality ማለት ዶሮዋ
በእለታዊ የኒውትሪሽናል ፍላጎቷ የፕሮቲን የምናውን ሁሉንም ነገር ፍላጎቷ ይታወቀ ነው ዲተርሚንድ ነው በዛ መሰረት ሳይንቲፊካል የሆነ ፊር ታመርታለ ያ ያመረጥከው ምን ነው ለዶሮዋ ጤንነት ለዶሮዋ ምርታማነት ምናምን ምናምን ፐርፌክት ከሆነ ብዙ ተሰጣለች አንዲት ዶሮ ወደ ምድር ስትመጣ ይዛመት መጣ ነው እንኳን በትክክል አምን እንድታመርት ማረግ ማስቻለውና የመኖ ዋና አላማው ያንን ስትሰራ ግን ላይክ አሁን እኛ ፕሪንሲፕል እኛ ቤት ውስጥ እኛ ካምፓኒ ፕሪንሲፕሉ ካንድ ኩንታል ላይ 10 ብር እና ምናምን ፕሮፊት ካገኘን ዳትስ ኢነፍ በቂያችን ነው ለምን ያ ወርዶ ተጽኖ የት ከሄዳል እንትኖስ ከሄዳል እንቁላል ከሄዳል ስለዚህ ህብረተሰባችን በወረደ ዋጋ ማግኔት የሚችል ይሄን ነው እንግዲህ ለማስራት እና ወደ ውጭ ሀገር ኤክስፖርት ለማድረግ ጥረት እያደረጋችሁ ያላችሁት እንግዲህ ስለሆናችሁ ያስተራቂ ሬዲዮ ፕሮግራም እንግዳ ሆናችሁ እንደው ትዳራችሁንም የልጆች አስተዳደጋችሁንም ሁሉንም አብራችሁን ስለነገራችሁን እጅግ በጣም አመሰግናለሁ አብስትልንኛ ታንክ ዩ ከኛ ጋር ስለሆናችሁ እናመሰግናለን ሳምንት ረቡዕ ልክ 5 ሰዓት ላይ ተመልሰን እንመጣለን ምንተሰኖት ይልማነኝ እኛ ደህና ሰንሆን ሁሉም ነገር ሰላም ይሆናል ፈጣሪ ኢትዮጵያንና ህዝቦቿን ይባርክ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር